በአብ በወልድ በመንፈስ ቅዱስ አንድ አምላክ። የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ነጋን ክርስቶስ ኢየሱስ ሁንደ ኬሰን ይወጅናቶ ኢየሱስ ክርስቶስ ኢየሱስ ክርስቶስ ለዘላለም ጌታ ነው። በረበራን ጎባ ዛሬ አር የእግዚአብሔርን ቃል የምናየው ድቢ ዋቀየው ከንዳል የሚገኘው ዶኒ ተርገም በዘፍጥረት ምዕራፍ 15 ሴራ ኡማማ በቆና ቁረሸን አንድ እስከ ሰባት ያለውን ነው። ቶኮ ዲያንጋ ቶርባት ሰጅሩዳ ከዛ በፊት ሳንዶር ጸሌም ወደ ቃሉ እንሄዳለን። ከረኔገረ ዱቢ ዋቀየው ደል እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተመስገን። የዋቀየ ጎፍታ ገለኒ ሲፋተ ያስተምራቸው ዘንድ መልካም መንፈስን ሰጣችሁ ተብሎ እንደተጻፈ አከሳም በርሲሶቲ ፈፍረ ጋር ይሳኔፍ ከነ ጀለም የከጫፍ ነው። የሚያስተምረን መልካሙ ያንተ መንፈስ ሰጠ ከኑ በርሲሶ አፉሪ ከኒ ጋር ይኑ ፈከነ መጻፍት እንድናስተውል አእምሮአችንን ክፈተልን። ጫፈተ ቁላከው በኑ ሰሙን ከኑ ፈር የወገኖች አእምሮ በኢየሱስ ስም ይከፈት። ሰሙኖ ቦለቶ ኮቲ ካምፓና ሚያታ በተለያዩ ስፍራ ያሉ ልባቸው በኢየሱስ ስም ይከፈት። ዱ አዳ ጋራ ካንጀራ እንደ ፔንሳኒ ካምፓና ሚያታ አቤቱ ተናገራቸው ጎፍታን ትርጥ የልቤን ሐሳብ ተናገራቸው ያደ ኬ ሰባኬ ትርጥ በጌታ በኢየሱስ ስም ክብሪን አሳየን። መካ ጎፍታ ኢየሱስን ልፍነከን ተከተል ክብሪን ግለጽልን ልፍነከ ይሙልሲ ታላቅነቲ በኢየሱስ ስም ይገለጥ ጉድንከ ያሙላት ኃያልነቲ በኢየሱስ ስም ይገለጥ ጀብንከ ያሙላት እግዚአብሔር ስለሁሉም ነገር ተመስገን። ዋቀይ ወንድም አፍልፋት ይህንን የምዋጋ ክፉ በኢየሱስ ስም ተመታዩን። እንዴ ካራሉ ለወንድም ቱ መቃ ኢየሱስ ክርስቶስ ረማን ከረቁ ተማ የዲያብሎስ ሰራዊቶች በኢየሱስ ስም የተመቱዩ ነው። ለልቱም ሰይጣና ከረቁ ተማነታ በግልጽና በስሩ የምዋጋ መንፈስ በኢየሱስ ስም የተመታዩ ነው። ወልዲና አንስ ወሳራኒስ ከለለን መቃ ኢየሱስን ከረቁ ተማነታ ቅዱሳን ሊያስጨንቁ የወጡ መናፍስቶች በኢየሱስ ስም መቱ። ሁሉ ተረክሱ ዳፍከን ካን እንዲ ከረቁ ተማነታ ልብ አቅላጮች በኢየሱስ ስም መቱ። ለጴና ማከበሰን ከረቁ ተማን አስደንጋጮች በኢየሱስ ስም ይመቱ። ከናሱ ባተን ዲማ ከረቁ ተማን ስለሁሉም ነገር እግዚአብሔር ተመስገን። ዋንን ድማፉ የዋቀ ይበለን ሲፋተ ኢየሱስ ጌታ ስም መካ ጎፍታ ከኝ ኢየሱስን አሜን አሜን። የአምላካችን የእግዚአብሔር ስም ብሩክ ይሁን። መካን ዋጋ ከኛ ጋር ይድፋም ያጣው ደግሜ ላለው ዛሬ የምናየው የእግዚአብሔር ቃል ረዴ ቢሄን እንድባጣ አረከን ይላል ልብ ይዋቀየው ዘፍጥረት ምዕራፍ 15 1 እስከ 7 ያለውን ነው። ሴራው ማዋ በቆና ቁዳሽን ቶኮ ዲያንገ ቶርባት ሰጅሩ ዳለ ጄኔሲስ ቻፕተር 15 ቨርስ 1 ስሩ 7 በጌታ በኢየሱስ ስም መጀመሪያ በአማርኛ አነባለሁ። እንደዚህ ይላል የእግዚአብሔር ቃል፣ ከዚህም ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋዬም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤተም መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለኔዘር አልሰጠኝም፣ እነሆም በቤት የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ስል መጣለት፣ ይህ አይወርስም፣ ነገር ግን ከጉልበቲ የሚወጣው ይወርሳል። ወደ ሜዳማ ወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው፣ ዘሬም እንደዚሁ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ይችን ምድር ትወርሳት ዘንድ እንድሰጥ ከከለዳን ኡር ያወጣው እግዚአብሔር እኔ ነኝ አለው። ሴር ሞማ በቆና ኩረሸን ለኮብሰ ተኮ አንገቶርባትን አንዱብስ ኩነርገቴ ቦዴ ዋቀዮ ሙለተ ኬሳ ገረ አብርሃም ኑፌ የአብርሃምን ሶዳትን አኒ ጋቸነ ኬቲ ገቲንኬ ባየ ጉዳንታ ጀደኒ። አብርሃም ገሩ የዋቀዮ ጎብታ እቷን አለ አቤጅሩ ማለናፍ ከኑፍ ጅርታ ነምኒ መነኮ አሉሲ ኤሌዘር ነመ ደማስቆ ከነ ጀዴ። አብርሃም መስኩኖ አትጠላ ናፍላኔ ወጀታ መነኮቲ
anad aluf jira jedhe yommus dubbiin Waaqayyoo gara isaa dhufe namichi kun sin dhaalu ilma ofii keeti alchitutu si dhaala jedheen. Abrahaamin alatti gadi baases gara bantiiwwan Waaqaa ol ilaalii urjootas yoo lakkaa'uu dandeesse lakkaa'i jedheeni. Kana booddee immoo sanyiin kees akkasuman ta'a jedheen. Abrahaam Waaqayyootti amane, inni immoo qajeelummaatti lakkaa'eef. Waaqayyo ergasii Abrahaamin, ani Waaqayyo biyya kana dhaala akka godhattuuf siif kennuuf isa Uur biyya Kaliilotaa si baaseedha jedhe. Ameen. Kibir l'egzabari hun. Makan Waaqayyo eebbifamu. በዚህ ስፍራ ላይ ስለ አንድ ሰው የእግዚአብሔር ቃል ይናገራል። እዶ ከነቲ ወይነ መተኮቲ ድበታ ድባቀይም ከማናችም የማይጠፋ ሰው ነው። ኮንዚም ሆነ መተኮ ከመይገኝ ድራቲ ነማን ኦከነ አብርሃም አብርሃም ጀራም የተባለው አንድ ግለሰብ ነማዱን ፋታ አንድ ግለሰብ ነው የሚያሳየው ነማድ ኡንፋ ተቆ ሀገር ሲሳ የእግዚአብሔርን ጥሪ ተቀብሎ ዋብቻ ዋቀዮ ፍራቴ እግዚአብሔር ከአገር ይውጣለው ዋቀዮ ቢየ ከከሳ ባይቲን ጀ ከዘመን ይውጣ ያለው ፍራቄ ከከሳ ባይጀ እኔ ወደ ማሳይ ሀገር ሄድ ያለው ቀዶናን ሲያገር ሲሴ አቀጀ አብርሃም የተባለ አንድ ሰው ነበር አብርሃም ነማጀለም ነማ ተቆጥቶ ተስፋ ቃል ይዞ ሰገሬ አብዲ ቀበቴ ከእግዚአብሔር ጋር ጉዞ ጀመረ ሰው ነው ነበር ዋቀዮ ወጅኒ ከንዴም ሰጀል ቀበቴ ተወ አብርሃም አብርሃም ብዙ ተስፋ ቃል የነበረው ነበር ሰገሌ አብዲ የዱ ጋር ቀቡት ነው እባርካለሁ አለ እግዚአብሔር ስኔ ብሰጀል ዋቀይ ዘፍጥና 12 ላይ ሰረው ማማበቆና ኩላ ለማረቲ አብርሃምን እግዚአብሔር እንደዚህ ብሎ ጠራው አብርሃምን ዋቀዮ ከሰደዋን ከዘመዲ ፍራከከሳ ሀገሪ ቢየከከሳ ውጣለው ባይጀት እባርካለሁ አለ ሲነብሳ እጅግ እባርካለሁ አለ የዱን ሲነብሳ ለበረከት አደርጋለሁ አለ ኤባፋሲን ጋራ የምድር ወገሮች እንኳን ባንተ እባርካለሁ አለ ለሞት ለፈረጅ ላይ ለሲን ነብፋም ዘሪንም አበዛለሁ አለ እግዚአብሔር ቆሞ ከኝም ባይሳ ተስፋ ቃል ሰንቆ ይወጣ ሰው ነበር ኤባ አብዲዋ ከየቆጤ ነማ ባይት ነገር ግን አቶ ማለ አብርሃም አብርሃም መጠራጠር ጀመረ ሸኩ የገለ መጠራጠር ጀመረ ሸኩ የገለ ምክንያቱም ሰበብ ንሳ ተስፋ ቃል ነበረው ሰገሬ አብዲ ቀባጥሪ ነገር ግን የምታ ነገር አልነበረም አቶ ማለ ወንተርገ ምንጥር የምትጨበጥ ነገር አልነበረም ወንተ ካንቀበተ ምንጥር አብርሃም አብርሃም በራሱ ሐሳብ ሲያስብ ያደሳት ይሮ ያዱ ፍራት ነገሰበት ሶዳቱ ረትሞ ሱኖ ምናየው ማለት ነው ዛሬ እሰጋጋ ነው ይላልው እንደዚህ ይላል አከሰ ከዚህም ነገር በኋላ ይላል ከናም ቦድ የእግዚአብሔር ቃል በራ ይላል ድብን ዋቀየ ሙለታን ወደ አብርሃም መጣ ገራ አብርሃም ነው የእግዚአብሔር ቃል በራይ ድብ ዋቀየ ሙለታን ወደ አብርሃም መጣ ይላል ገራ አብርሃም ነው ብለ እግዚአብሔር ነው ዋቀየ ብልፈና ተው የእግዚአብሔር ቃል ወደ ሰው ስመጣ ድብ ዋቀዮ ገረናማ የሞድፎ መልካም ነገር ሰርቶ ያልፋል ዋና ጋር ይወጅት ይደርፋ ከበለ እግዚአብሔር ይሁን ዋቀዮ ልፍናታው እንደዚህ ያለው አከስጀል አብርሃም ሆይ አለ አብርሃም ጀል አትፍራለው እንሶዳቲን በድምጹ እግዚአብሔር ምን አለው ሰከለሳት ዋቀዮ ማን ጀል አትፍራለው እንሶዳቲን ጀል እግዚአብሔር እንደዚህ ያለው ዋቀዮ ከኒ ከነ ጀደፍ የአብርሃምን መፍራት አይቶ ነበር ሶዳ አብርሃም አርጌቲ ምንም እንኳን አብርሃም የተስፋ ቃልን ሰንቆ በሄድም ዋቀየ ቡከቲለ ዋቅ አብዲ ወቀባተ ይዩ አብርሃም አብርሃም ፈራ አብርሃም ንሶዳት የአብርሃምን መፍራት ያየ እግዚአብሔር ሶዳ አብርሃም ካንርገ ዋቀዩ እንደዚህ አለው አከስትንጀል አብርሃም ሆይ አትፍራ አለው አብርሃምን ሶዳቲንጀል ለምን አለው እግዚአብሔር ማሊፍ ጀደን ዋቀዩ የምጨበጥ ነገር አይደለም ወንት ቀባተ ሙንጀ በስጋ በስጋና ደም ምንም የምትጨበጥ የምታይ ነገር የለም
ኢጀፎኒ ወንት ቀበተም ተቆጥ ተስፋ ቃሎች ምንም ነገር የለም ሰገሌ አብዲ ረካነ ከዋን ተቆንጀ እንደዚህ አለው እግዚአብሔር ዋቀዩ ከስጀ አብርሃም ሆይ አትፍራለው አብርሃም ይሶራት እንጀ ምክንያቱም ሰበም ንሳ እኔ ላንተ ጋሻ ነኝ አለው አንሲብ ጋቻ ነከ እጀ ደስላል ባየነ መጣ እግዚአብሔር እንደዚህ አለው ዋቀዩ ከስጀ ምንም የምታይ ነገር ብጠፋ ማለት ወንት አርገም ዮ ይበዩ ጀለ እኔ ላንተ ጋሻ ነኝ አለው አኒ ጋቻ ነከ እጀ እግዚአብሔር አብርሃምን አትፍራ ስለው ዋቀ ያብራሚን ሶዳቲን የሮጀዱ ምን አድርጎ ነው ማልጎዴት እኔ ላንተ ጋሻ ነኝ አለው አኒ ጋቸነ ከት ጀል እኔ ላንተ መከታ ነኝ አለው አኒ ርኮ ከት ጀል እኔ አልፎ አንተን የምጎዳ የለም አለው አና አንደርቤዋን ሲሚሩ ጅሮዴ እኔ ላንተ ጠባቂ ነኝ አለው እግዚአብሔር አኒ ኤጋ ከት ጀል እኔ ላንተ ጠባቂ ነኝ አለው አኒ ኤጋ ከት ጀል እኔ አንተን እከላከላለሁ አለው አኒ ሲኔ ኤጋ ጀል አትፈራ አለው ሶዳቲን ጀል የምከለክል ያለ አለው ካንሲ ኤጎ ጅራጀ ከበለ እግዚአብሔር ይሁን ዋቀየ ፍልፍል ተከላካይ ያለ ያለው ካን ኤገም ቱራት የምጠብቅ ያለ ያለው ካንሲ ኤጎ ጅራጀ እኔ ላንተ ጋሻ ነኝ ያለው አለው አኒ ጋቻ ነገት ማንንም አያገኝም አለው እኙ ዩስ ነርጎ ጅራ ምክንያቱም እኔ ላንተ ጋሻ ነኝ ያለው አኒ ጋቻ ነገት ዛሬ ወገኖች አረለ ፍሮቶኮ በክርስቶስ ደም ተዋጃችሁ ኢጋ ክርስቶስን ከምታብታን አትፍሩ ሱዳትና ምክንያቱም እግዚአብሔር ለእናንተ ጋሻ ነው ሰበም ንሳ ዋቀዮ ጋቻ ነገሰኒዳ ለአብርሃም አብርሃም ጋሻው ነው እግዚአብሔር ጋቻ ነከ ተዋቀዩ ዛሬም ወገኔ ወይ እግዚአብሔር ላንተ ጋሻ ነው ሲፍለ ፕሮቶኮ ጋቻ ነከቲ እግዚአብሔር ላንቺ ጋሻሽ ነው ኦፖሊቲኮ ሲፍለ ጋቻ ነከቲ አትፍሪ ሶዳቲ ሁኔታን አይተሽ አትፍሪ ሃለል ሃልተን ሶዳቲ ምክንያቱም እግዚአብሔር ላንቺም ጋሻ ነው ሰበም ንሳ ሲፍለ ኦፖሊቲኮ የእግዚአብሔር ቃል ዛሬም እናገራል ጋቻ ነከ ተራለ ቢሰስ ለአብርሃም የተነገረው የእግዚአብሔር ቃል ዛሬም ይደገማል እኔ አብርሃም ትርበተም ድብ ዋቀረለ ረዴቢያም አትፍሪ ያለሽ ነው ሶዳቲን ሲንጀለ ለምን ሲባል ማሊፊ እግዚአብሔር ላንቺ ጋሻሽ ነው ኦፖሊቲኮ ዋቀዮ ጋቻ ነከቲ ወንድሜ ሆይ ኦፖሊሶ አትፍራ ሶዳቲን ለምን ማሊፊ እግዚአብሔር ላንተ ጋሻ ነው ዋቀዮ ጋቻ ነከቲ ወገኖቼ ፕሮቶኮ አትፍሩ ሶዳቲና እግዚአብሔር ለእናንተ ጋሻችሁ ነው ዋቀዮ ጋቻ ነከሰኒዳ ለእግዚአብሔር ህዝብ ነም ዋቀዮ እግዚአብሔር ክንዱ ነው ዋቀዮ እሬሳ እግዚአብሔር ጠባቂው ነው ዋቀዮ ኤጋሳ ክብር ለእግዚአብሔር ይሁን ዋቀዮ ፍልፍልና ታው ሁልጊዜ እግዚአብሔር የሮንድ ማዋቀዮ ህዝቡን ይጋርዳል ሰባሳኒ ጎል ህዝቡን ይከላከላል ሰባሳኒ ስለዚህ ወገኔ ወይ አትፍራ ከናፍሮቶ ኮንሶዳቲን የጥላትን ዛቻ አይተህ አትፍራ አሶዳች ሰዲን አርግ ደስላ የጥላትን ስትራቴጂ አይተህ አትፍራ ያደዲን ቆጴ ስላልተን ሶዳቲ የሚያስፈራው ሁኔታን አይተህ አትፍራ ወነስ ሀለት ሶዳች ስላልተን ሶዳቲ እግዚአብሔር ላንተ ጋሻ ነው ዋቀዩ ጋቻ ነኪ እግዚአብሔር ላንቺ ጋሻሽ ነው ኦፖሊቲኮ ዋቀዩ ጋቻ ነኪ ክብር ለእግዚአብሔር ይሁን ዋቀዩ ፍልፍና የእግዚአብሔር ህዝብ ጋሻ ያለው ህዝብ ነው ነምኒ ዋቀዩ ናማጋቻ ነቀቡዳ የእግዚአብሔር ህዝብ መፍራት የሌለበት ህዝብ ነው ነምኒ ዋቀዮዳ ሰበው ሶዳን ቀምኔዳ ለምንድን ነው ሰበም ንሳ ማሊፊ እግዚአብሔር ለህዝቡ ጋሻ ነው ዋቀዮ ሰባሳፊ ጋቻ ነው ዛሬም እግዚአብሔር ላንቺ ጋሻሽ ነው አረለ ፖለቲኮ ሲቪል ጋቻ ነው እግዚአብሔር ዛሬም ላንተ ጋሻሽ ነው ፖለቲኮ ሲቪል ረ ዋቀዮ ጋቻ ነው ክብር ለእግዚአብሔር ይሁን ዋቀዮ ፍልፍና ተው ጋሻ ይዞ መፍራት አለ እንዴ ጋቸና ቀባቴ ነው ሚሶዳችሁ ቀባ እግዚአብሔር ላንተ ጋሻ ነው አለ ዋቀዮ ሲፊ ጋቻ ነው እግዚአብሔር ከላከላል ማለት ነው ዋቀዮ ሲኤካ ክብር ለእግዚአብሔር ይሁን ዋቀዮ ፍልፍና ተው ዋጋይ ምጅክ ታላቅ ነው አለ እግዚአብሔር ከቲንከስ ጉዳ አደረ ዋቀዮ ክብር ለእግዚአብሔር ይሁን ዋቀዮ ፍልፍና ተው የእግዚአብሔር ተስፋ ቃል ያላቸው ሰዎች እነሞኒ አብዲ ዋቀዮ ቡኬራ ቀባን በእግዚአብሔር የተጠሩ ሰዎች ዋቀዮ ቲንካ ዋሙማን በእኛ ቋንቋ ደግሞ የቸከኛ በክርስቶስ ደም ተዋጁት ማለት ነው ኢጋ ክርስቶስን ከምብተማን በከበረው በክርስቶስ ደም ተዋጁ ሰዎች ኢጋ ክርስቶስ ከበጀማናን ከምብተማን ምንድናቸው ማሊዳ ዋጋቸው እጅግ ትልቅ ነው ከቲንሳኒ ጉዳላ ዛሬ ወገኔ ያንተ ዋጋ በእግዚአብሔር ዘንድ ትልቅ ነው አረለ ፍሮቶኮ ገቲንኬ ጉዳላ ያንተን ዋጋ ማንንም ሊያሳንስ አይችልም ገቲንኬ ከንጥቀሱ ደንደው እንጂ ማንንም ያንተን ዋጋ ሊያሳንስ አይችልም እኛም ቱዩ ገቲንኬ ጥቀሱ እንደው አንተን ማንንም ላሳንስ አይችልም ሲን ከጥቀሱ እንደው እንጂ ማንንም አንተን ሊቀንስ አይችልም ከሰይርሱ እንጂ ማንንም አንተን ሊጎዳ አይችልም ከስሜዱ እንጂ ምክንያቱም ሰበም ንሳ
ያንተ ዋጋ ያለው በእግዚአብሔር ዘንድ ነው። ከቲንከ ዋቃ የቡከ በእግዚአብሔር ዘንድ ያንተ ዋጋ ትልቅ ነው። ዋቃ የቡከ ከቲንከ ጉዳ ዋጋ እንደሌለ ሆነ አትቁጥ ራስን አትይ። ገዲያከ እንቀምነቲ ያደከ ኦፊከ ንላሊ እግዚአብሔር ምን ብሏል? ዋጋ የማል ጀደረ ዋጋ እጅግ ታላቅ ነው ብሏል። ከቲንከ ጉዳ ረጀደ በክርስቶስ ደም ተዋጁት ይገ ክርስቶስ ይኖር ቢታማን ድግድግ ጨለማ ወደ ምድነቅ ብርሃን የመጡ ሰዎች ዱካን ለቢጢ ከሳ ከረ ኢፈድን ከሲሳ ዋጋቸው ትልቅ ነው። ከቲንሳኒ ጉዳ ዋጋቸው ትልቅ ነው። ከቲንሳኒ ጉዳ ሙሴ ብድራቱን ትኩር ብሎ ተመልከተ ይላል። ሙሴን ገቲሳ ዋቀየ ቡከቲ በግዘ ባጣት ከመገኘው ደስታ ይልቃል። ጀሮዳፊ ገመቹ ጥቡዳን አርገሙራ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ ይላል። ሰባ ዋቀየ ወጭኒ ረክኔ ይርማቹ ወየጀት ለምን ሲባል ሰባም ንሳ በድራቱን ትኩር ብሎ ተመልክቷል። ገቲሳ ኢላሌራ ክብለ እግዚአብሔር ይሁን ዋቀየ ሁልፈነጠ ዛሬ ወገኔ አረፍሮታኮ ብድራቴ ታላቅ ነው። ገቲንኬ ጉዳ የእግዚአብሔር ሕዝቦች ደስ በልኝ። ሰባዋ ቀዮ ገመዳ የእግዚአብሔር ሕዝቦች ሆይ ደስ በላችሁ። ሰባዋ ቀዮ ገመዳ ዋጋችሁ ትልቅ ነው። ገቲንኬ ሰን ጉዳ ብድራታችሁ ትልቅ ነው። ገቲንኬ ሰን ጉዳ ብድራታችሁ ታላቅ ነው። ገቲንኬ ሰን ጉዳ ብድራትን የሚመልስ እግዚአብሔር ነው። ገቲካን ዴብስ ዋቀዮ ዋጋ የሚሰጥ እግዚአብሔር ነው። ገቲካን ሲፍከን ዋቀዮ ከበለ እግዚአብሔር ይሁን ዋቀየ ፍልፍናተው። ስለዚህ ከናፊስ ሁኔታን አይተህ አትፍራ። ሀለላል ተሶዳቲን አው ዛሬ በዘን በ2020 ወገኖቼ ኩምላም አፍድደመት ሁኔታ አይታችሁ አትፍሩ። ሀለላል ተንሶዳቲና በሁኔታ ላይ ኢየሱስ ጌታ ነው። ሀለረት ኢየሱስ ጎፍታ እግዚአብሔር ጋሻችሁ ነው። ዋቀዩ ጋቻነ ከሰኔ የሚያስፈራችሁ ነገር የለም። ወንትስን ሶዳች ሱንጅሮ ምክንያቱም እግዚአብሔር ጋሻችሁ ነው። ሰባብኒ ሳዋቀዩ ጋቻነ ከሰኔ ወንድሜው አትፍራ። ቦሌሶኮን ሶዳቲን ምክንያቱም እግዚአብሔር ያንተ ጋሻ ነው። ሰባብኒ ሳዋቀዩ ጋቻነ ከሰኔ ኢቴዋ አትፍሪ። ቦሌቲኮን ሶዳቲን እግዚአብሔር ያንቺ ጋሻ ነው። ዋቀዩ ጋቻነ ከቲ ከበለ እግዚአብሔር ይሁን ዋቀዩ ፍልፍና ታው ጋሻ ይዞ መፍራት የለም። ጋቻነ ባታኒ ሶዳቹን እንጂ ጋሻ ይዘ አትፍራ ወገኔ። ጋቻነ ባተን ሶዳቲን ፍራታኩ ጋሻ ይዘህ አትፍሪ እህቴ ወይ። ጋቻና ባቴ ቦሌቴ ኮንሶዳቲን ወንድም ወይ ጋሻ ይዘህ አትፍራ። ኦቦሌሶ ጎጋቻና ባቴን ሶዳቲን እግዚአብሔር ለኔ ላንተ ጋሻ ነው። ዋቀዮ ናቲፍ ሲፊ ጋቻና እግዚአብሔር ለኛ ጋሻችን ነው። ዋቀዮ ኖቲፍ ጋቻና መከታችን ነው። አዶ በቀና ከኛ ነው። ክብር ለእግዚአብሔር ይሁን። ዋቀዮ ፍነቶ እንደዚህ አለው አብርሃም ለእግዚአብሔር። ዋቀዮ አከስቼ አብርሃም አብርሃም ለእግዚአብሔር እንደዚህ አለው። አብርሃምስ ዋቀዮ ተነከስጨ እንደዚህ አለው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? አብርሃሚ ዋቀዮ ማልና አላጣ ጀደ እኔም ያለ ልጅ ይሄዳለሁ አለው። አኒ ሲድ አለንቀቡ ጀደ እኔ አላሳዝንም እያለ ነው። አንስንገድሲሱ ይሄ ሄደ እኔ እኮ ያለ ልጅ ይሄዳለሁ አለው። አኒ አለመሌ እንደማ ጀደ እግዚአብሔር አላለው እንደዚህ ብሎ ተናገረ። የቤተ መጋቢ የሆነው እግዚአብሔር እንደዚህ ብሎ አላለም። ዋቀዮ አከሲንጀን የቤተ መጋቢ የሆነው እኒ መነከይ ጅራቱ የቤተ መጋቢ የሆነው ሶሪ መነኮ ከሰ ከንጅሩ የደማስቆ ሰው ነመ ደማስቆ ስሙም ኤሌዘር መቃንሳሲ ኤሌዘር ነመ ጀ በቃ እሱ ነው የሚወርሰኛለ ሰጋ ቀነዳሎ ደ የኔ ነገር አከተመ ወይን ኮስ መጣበት ጀ የኔ እድሜ አበቃ ሙሪን ኮስ ሩሜራ ጀ እኔ አረጀው ዱሎ ሜረስ ጀ እኔ ጉልበቴ ከርቶኛል እያለ ነው ኒኮስ ነገኔራ ጀ በቃ የኔ ነገር አከተመ ያለ በቃ ወይን ኮስ መጣበት በእኔ ላይ እግዚአብሔር ተስፋ ቃል አይሰራም ብሎ አሰበ። አብዲን ዋቀዮ ሰነረት ነው ጀት ካፍራት ተነሳ ሱዳን ከንከ ሱዳን ስጋ ሁሉ ግዜ ምንድነው የሚያስበው? የሮቦስ የሮገር ዘሮን ደሞ በቤት ውስጥ ያለው ወጣት ጉልበተኛን እየተመለከተ ነበር። ጎልማሳን እየተመለከተ ነበር። ማነከስ ሰጅሩ ደርገ ከስ ቸሰናቲ ኢላ ኤሌዘር ኤሌዘሪን ይሄ ነው የሚወርሰኝ በቃ ካነ ከነራሎ ይላ ይሄ ነው በቃ ይሄ ነው የሚቀብረኝ ያለ ነበር። ካን መጥነና ወዋለስ ይላ በጣም የሚያሳዝን ነው። ባየነ መቅደስይሳ እንደዚህ አለ አከስተ እግዚአብሔርን ስጠይቅ እንደዚህ አለው። ዋቀዮን ጋፈ ጋፈ ተከስ ጀ ቅሬታ እያሳየ ነበር። ኮሜ ኮሜ ኤሰጥር
ለኔ ዘር አልሰጠኝም አለ። አናፊ ለምን ደሞ ወርሰኛለ? እኔ ለኔ ዘር አልሰጠኝም አለ። አናፍሸኝ ላኔ ኤውትና ዳላ ጀሪ በቤቴ የተወለደ ይሰው ይወርሰኛል አለ። ማነቆት ካን አላ ተኩኒ በርግጥ ይሰው ይወርሰኛል አለ። ኩኑጉማን ነምጭኩን ዳላ ጀሪ ምክንያቱም በኔ ዘር የለም አለ። ሰበም ንሳ አናከስ አንሸኝን ቀቡ ጀሪ ቁጥር 4 ላይ ለቁፍሳ አፍረረት ያምላካዊ መልስ ግን የተለየ ነበር። ጀጂ ዋቀዮ ገሩ አደ ዮግን ዴቢ ዋቀዮ አደቶ ሁኔታም ብሎ ሌላ ነው። ሃሊ ከንዱበቱ ከምብራራ እኛም ምንለው ሌላ ነው። ኑ ከንዱበኑ ከምብራራ እግዚአብሔር ምረው ሌላ ነው። ዋቀዮ ከንዱበቱ አደብራ እንደዚህ አለው እግዚአብሔር። ዋቀዮ ከሰ ይህ አይወርስም አለው። ቁስን አሉ ጀጂ ጉልበታም ነው ነቀባ ብቆ ነው ያልከው እንደንዳስ እጥ አይወርሰኝም አለው። ስን አሉ የለ አይወርስም አለው። ስን አሉ አይወርስም ስን አሉ ይህ አይወርስም ኩን ስን አሉ ከምታዩ ኤሌዘር አይወርስም አለው። ካናተርግቱ ኤሌዘር ስን አሉ ጀለን አይወርስም ስን አሉ ነገር ግን አለው እግዚአብሔር አታው ማለ ጀዴ ዋቀዩ ከጉልበት የሚወጣ ዱደከ ረጋነ ዱደከ ከሳከና ገም ያንተ የሆነው ካንኬ ካንታ ያንተ ዘር ነው አንተ የሚወርሰው አለው። ሸኝኬ ትካንስል አሉ ጀዴ ስለዚህ የምትፈራው አይወርስም አለው። ካናፊነት ሶዳት ስን አሉ አይወርስም አለው እግዚአብሔር ስን አሉ አይወርስም አለው ስን አሉ እንደዚህ ብሎ እግዚአብሔር አከሰ ደ ዋቀዩ ወደ ሜዳ ወጣውላል እግዚአብሔር እሱ አለባሴ ወደ ሜዳ ወጣውና አለባሴቱ እስቲ ወደ ሰማይ ተመልከታለሁ ሜግራ ዋቃት ኢላል የ ወደ ሰማይ ተመልከታለሁ ገረሰሚ ኢላል የ ዋክብት ልትቆጥራቸው ትችል እንደሆነ ቆጥራለሁ ወርጆ ተለካውን ይደንደ ሰታይ ለካይ ጀ መሸም ቀላይ ዋክብ ስለማይታይ በዚህ ምሽት ወይም ደግሞ ለሌሊት መስለኛል ይሄ ነገር ኩኒ ገልገለ ይወጣይ ማለት ጉያ ወርጂ ለካም እንደንደው ዶክኒ ነርገም እስቲ ወደ ላይ እንደዚህ አለው አከስ ጀ ወደ ሰማይ ተመልከት እስቲ አለው ገረሰሚ ይላል ጀ እንን ኳኩብቶችን ቁጥራቸው አለ ወርጆ ተቀና ለካይ ጀ እግዚአብሔር ምስጥሩ እሱ አይደለም ኦክሳን ዋቀዩ ኦክሳን እንን ጀደፍ ከናምት ወደዚህ ተመልከታለሁ ደረከና ላልጅ አብርሃም አንድ ሰው ነበር አብርሃምንም ተቆበበ ተመልከታለሁ ኢላልጅ ዘሪ እንደዚህ ይበዛላለሁ ሸኝንኪ አከከለባ ያታጀ ማንንም ቆጥሮ አይጨርሰው ማለት እኙ ይለካይ እንፍጠር አዎ ይሄ እንደዚህ አለው ዘሪ ኳክብት ልትቆጥራችሁ ትችል እንደሆነ ቆጥራለሁ ኡርጆ ተለካው የደንደስ ለካይ ሸኝንኪ አከስማ ጀደ ዘሪም እንደዚህ ይሆናል አለው ሸኝንኪ አከስማ ታአለ አብርሃምን እግዚአብሔር ያሳየው አብርሃም ይዋቀይ ወንተን ነገር ሲሴፊ ኮኮም ምን ይሆናል ያበራሉ ኡርጆን ማሊዳ ኒፍ ፀሐይ ብራን ራሱ አንዱ ኳክብ አንዱ ኮከብ ነው ኢፍኒ አዶዩ ኡርጂ ተቆረ እንደዚህ አለ እንደ ሰማይ ኳክብት ናቸው አለ አከ ኡርጂ ዋቀራት ይሄ ከአብርሃም የተወለዱ ሰዎች ከአብርሃም ይራቀለፈን ዝም ብሎ መብዛት አይደለም ጸልዘኒ ባያችሁ ምት እንደ ኳክብት ያበራሉ አከ ኡርጂ ቲሞኒ አብርሃም አንዶ ነው ግን እግዚአብሔር እንደዚህ ያሳየው አብርሃም ነምጠቆታ ያዋቀ ይዋነከ ያንተ ዘር አለ ሸኝንከ እንደ ሰማይ ኳክብት በዛል አለ አከውርጂ ዋቀራባ የተወለደ ደሞ ከአብርሃም የሚወለዱ ከአብርሃም ራቀለተንም ብርሃን ናቸው ወራ ኢፈኒድ መብራትን የሚያርጉ ናቸው ወራ ኢፍሳ ኢፍሰኒድ በጨለማ ላይ የሚያበሩ ናቸው ወራ ዱከናረት ኢፍሰኒድ የጨለማ ሰዎች አይደሉም ጆሌ ዱከናምት የብርሃን ልጆች ናቸው ጆሌ ኢፋት የሰማይ ልጆች ናቸው ጆሌ ዋቀራት የእግዚአብሔር ልጆች ናቸው ጆሌ ዋቀዮት ይብለ እግዚአብሔር ይሁን አሜን እግዚአብሔር ለአብርሃም ዋቀዩ አብርሃም ይቲን በስጋ ብቻ ሳይሆን
fondu waton tain. Yezare nyanim chamro. Arranu nak nun debalate. Xavier la Abraham yasayo nabar. Wakayo Abraham itti niyagar. Iya tanagar nabar. Itti nubatatre. Ya Abraham zar inda kwakirte bazal. Shanyin Abraham akka urjiba yatatre. Manum kotro lizal kwa ichilim. Enyu yu lakai braga undendo. Yukin fit undendo. Zari thakotro alka malum. Shanyin ke lakame numo jade. Bemindu na thamasalo demmo? Marati wakke fami. Bemindu na thamasalo besamayi kwakirte na thamasalo. Urjiba karati wakke fami. Zare waganoche. Rasprotak. Bakristos demetawajachu. Ika Kristos ingam betamtan. Nanda na saumayi kwakirte na chu. Isini sakka urjiba karati. Mikratum yekzabar kal tabro la chual. Sebab ni sahut piwa kayu seni injil era. Ba Abraham, ba Kristus Yesus. Abraham, Kristus Yesusin. Kaza ustun itu walau nanya. Aci ke salalan. Kebal lagi zaman. Wa kayu bulfin nato. Mana mungkin? Wa mafid evo. Ya Abraham Yesus gaza maruj banuanim. Abraham itu afrafoni le nato. Baman fasgin? Afuran. Ya Abraham zarochnen. Gosa Abraham itu. Ba Kristus dema tawajjah cuaganoce. Iga Kristusin kampitam dan proniko. Kristus ya Abraham. Zer nabar. Kristus i gosa Abraham kita. Foni tinja cura gosa Abraham kesatu. Enya demo. Nui mo. Baman fas ba Kristus tawal denal. Nui mo afuran Kristus iti ala ner. Kebal lagi zavariun. Wakaya fulfin nata. Ba alun ya tawal lenno. Dubisan ala. Baman fasun ya tawal lenno. Afurasan ala ni. Ba Kristus dem tawash tenal. Iga Kristus im betam ner. Enya mi Abraham zarochnen. Nui gosa Abraham iti. Manu mung kuat ul Israelai ban nonim. Kalau tak nille orang Israel itu kata bukan nille. Yang zaman kan dem menager. Tu pinu aku yang kerap betul. Enya bermanfas ya Abraham zarochnen. Nuna furan gosa Abraham itu. Kalu yang raga gitu nana. Tu pinu aku yang ni merkannya. Kebal lagi zaman itu. Aku yang fulfill nato. Yesus gaita no. Yesus gofta. Abraham ya farraun Abrahamin. Abraham sorda taran. Ya dengan gitu n Abrahamin. Nama nye Abrahamin. Enya bicara kali cahlo alun Abrahamin. Obat tak firkan jadi Abraham. Xavier baru bezut asfan dallo tanak garo. Wak ayo abdi bayi akak kau terlibat. Indah zialo. Akas jadi. Indah zialo. Akas jadi. Abrahamin bag Xavier amanelal. Abrahamis wak ayo tini amanejar. Yim sirkono takut terlalu thala. Kunis kajal mati ni laka amef jadi. Yim sirkono. Kunis kajal mat. Tak kau terlalat. Laka amefi. Sir kono tak kau terlalat. Kajal mat laka amefi. Abrahamin bagzabar ammane. Abrahamis wakayoti amane. Sir kono tak kau terlalat. Kajal mati laka amefi. Kebun lagzabarion. Wakayo bulten nato. Lagzabar Abrahamin amane cemaroh. Wakayo amanti Abraham nidebali. Abrahamin bagzabar ammane. Abrahamis wakayoti ni amane. Kademo kata terrawilik. Jalka pas awam memerlu debalet. Aun, bagzabar ammane. Ammat tidak balik awak ayat ini aman. Ya Abraham minat cemmer. Aman tiada Abraham ni debalik. Isum mandam serkono takut terlalat lal. Isum marati yumak ajelma. Salam mana bica serkono takut terlalat. Wanuma aman itu fik ajelma telak kami. Bagzabar anda siapa? Awak ayat kasih. Icin merit warsa zandalo. Lepakkan akal tu tifi. Indi sate? Akasikan. Kekaladan ur. Orang kaladan ira. Ya waktu Xavier enen nyalo. Acara kan sebab si wakayo anak datinjar. Xavier ko? Wakayo. Abrahamin kaladan ur siawat a? Kaladan ya ur ira Eropa si. Tan nasus bandion ada lom. Sabat ko kata uf tuh. Allah kasus bandion nabar. Sabat gudja kata uf. Mie mirin mirin dua sen nabar. Lafak alu tv. Kebal lagi Xavier un. Wakayo bukan nado. Hul gizek bag Xavier mizjamar nagar. Jiran dua wanita wakayu. Masamu ya meral. Umni sani parit. Masamu iu belai rasul dzilal. Macam apa iu beratilah ni lupa. Jumare tanah sibunim. Jalak umni keu tak kasi. Masamu jigi bazar. Umni keu dia tak ada. Zare wagane. Haralle kro takon. Kekzabar kar kecemmer kecemmerk. Wakayu jenah jalak abdi. Yang te macam rasai bazar. Umni keu lek ma bayat. Mana mungkin? Wan ferepo. Ia zare umni tanah temmelkat. Ya halah makanin dalih. Umni tanah temmelkat. Halah ni dalih. يتلاتن تقلات تملكت. لولا ديناني لا. يتلاتن زاتشات تملكت. فراتسة دينان لا. يراسن انقلبة ما تملكت. أمنا كيسيني لا. براسي ما استوالا تدقف. وقما كي وبنا كيسيني الكتير. اكزيابر لان تغاشانو. واقا يو غاتشانا. يمت فراونا غير اي ورسم. ونتي سوراتو سنال. بزيولة تشايا من يورسان يالك.
kum lama afi di dema kana mal tu na dalaje. Ganak anjine matai. Bidah merga ki kan lalu. Xavier, ye I was similar. Wakayo ini sin alu sin jela. I was sim. Sin alu. Yang mutfarau I was sim. Wan nate sodatu sin alu. Wan dimeo yang mutfarau negar I was sim. Opolis aku wan tate sodatu sin alu. Ite ho yang mutfarau negar I was sim. Tiko wan tate sodatu sin alu. Wagono cho yang mutfarau yang mutfarau cho negar yang mutfarau tu negar I was sim. Frota aku wan tate sodatu sin alu. Yang Xavier kalbicha I was sal. Piwa kayo ruwat sin alu. Xavier bantelai tanah garo melkam kalbicha I was sal. Wan tiwa kayo sodatu bid piwa kayo sasir alu. Yat alat zacha I was sim. Sodat cisi dinas sin alu. Yat alat muart bantelai saram. Ewari di nasin nak. Alat bantelai asal asal aik kena warni. Di ni ke wasrat tiada ni serat rata. Jika zahra sabit cah bantelai fas aman. Ya ada wak ayat wasrat rata. I was sim. Sin nak. Yang mati perahu negar I was sim. Wanita surat tu sin nak. Yang negar bak abazi karam mati lau. Wanita kang kuas mati abat kan jat. Abazi aik karam. Asyik tinaf. Xavier ale wono nanji wanta waqa yujeri ni ta alate ale wa yihonum wanta di ni jeren to bayiwataachu yemihono wanti yada ke sanget Xavier ale bicha no wanta waqa yujeri duwat bayiwat yemihono wantire nya ke ke sanget Xavier ale bicha no wanta waqa yujeri duwat Xavier ale alam neger wanti waqa yunjenne banta la aykanawonum sirrat inta obalesa banta la dirfanta yellum sirrat tcharran qab Xavier tanagero gim tiwaqa yedebete gar bayiwati la ifetsamal tire nya ke ratini rawata mannum tannashinnatin aynak Enyum tu yut enum makai. Mana murai tanah itu anak? Hal macam rulal ini enyum dilihat tepatin. Yang teko teluk negarno. Kanke boleh sokok kuda. Berderati thalagno. Tingke kuda. Macam rasa thalagno. Umnike kuda. Macam rasa ini zalal mamlak Xavierno. Umnike wakayo wakaparaparat. Bagja kagzaver gar guzo jammara cuaganoce. Wakayo jin kan. Atfru. Diam sajal kabden suratina. Bingkratu Xavier le nante gashano. Sabam ni sa wakayo mo gachana kisan. Xavier le zbu gashano. Wakayo sabasab gachano. Xavier le zbu makatano. Wakayo sabasab dubakar. Kibir le Xavier yon. Wakayo filfinnataw. Selazi unetan ayta attifra. Kana fi hala lalten soradin. Xavier tana garonk albichay warsal. Wanti wakayo du batiru wans. Yammat faraw nagar ay warsim. Wannet soradu sin. Yammat sagaw nagar ay warsim. Wantat shakatu sin al. Dasbali. Yammat. Kibir le Xavier yon. Wakayo filfinnataw. Yang melakukah cincin zahir sembrokium. Makan wakai yoke nyai tifam. Zahir mi Abraham melakukah ante melakukno. Arallle wakne Abraham wakaketi. Baca bag zahir man. Atau male wakai taman. Bag zahir setaman. Wakai teraman tu. Yang ante tasfak alifat saman. Abdin keni rawat. Yang mankenji, yang mankatun. Kena mantetai male, kena mantetai. Hulg zahir kan ante metabakan negaralle. Iraun doan tu kusraikan. Yang mankenji, yang mankatun. Kana mantai tapi mana kahina mantai? Abraham unai tahu cina itu bifara mengkua? Abraham malu tu lale yosu datiyu? Xavier tanah garunai itu ammane? Wan tua kaya dubbat garut agai tu yu? Yam sirkono takut karallah tanah? Ini skajel matlak ka ame bce? Zara eman waganoce? Karallah frota ku mana? Yam mengkunci alam mengkatun? Kana mantai tapi mana kah mantai? Lemmi aman ulu ichal bual? Nama mana undum tu undam tahu? Abis kerala men bual masalah tu? Kakuar arat malah. Lemnya menurut cahala lale. Nama amane undum tu undang dah macam la. Lemnya menurut cahala lale. Nama amane undum apa undang dah. Bagaimana tu Xavier dasar senyal. Aman titi wa kayung gambar. Bagaimana tu Xavier dasar seluar. Aman titi tu wa kayung gambar. Xavier demo bagaimana tu dasar. Wa kayung aman titi rogan. Favor ya rogal. Wan tegaris ikut. Hul gize ya Xavier favor alde. Iro unduma. Bag Xavier dasar setel. Iro tu wa kayung tegam. Xavier bantai dasar. Wakai setiorgan. Hulg zai Xavier moga sebazalian. Yeron cuma simpon wakai sipai. Kebal lag Xavierun. Wakai yepul tenat. Zare gulbatin aite attfra. Raum nak elatin sodatin. Ede mera aite attfra. Umuri kelatin sodatin. Bashtan aite attfra. Ukuba kelatin sodatin. Ye kababut alatochin aite attfra. Tiene simarsa elatin sodatin. Egi allon Xavierin tamalkat. Sasibuk kejro wakai on elat. Custom fasi kerbeonon Xavierin tamalkat. Afurat ibawa tu cara sesetir dia tu. Custom fasilik lantek arabon Xavierin tabelkat. Afurat bawa tu cara sesetir dia tu jua kaya. Katalatilik lantek arabon Xavierin tabelkat. Tiada ke cara sesetir dia tu jua kaya ni lah. Ya talatun falat ada tak? Terbenna dinarisi. Ata gabi allon Xavierin gasha nakend tabelkat. Bukke ke sa jua kaya sa gacha na sifta efi sa jabina ta irresi irrewa kaya ilah. Xavier boleh tu siaya? Kumla maaf di dema wa kaya. Lenenna lenante? Sini tipi anaf. Gasha chino. Gacha na kenyala.
እግዚአብሔር ላንተ ጋሻ ነው ዋቀየ ፖሊስ ኮሲት ጋቻ እግዚአብሔር ላንቺ ጋሻሽ ነው ዋቀየ ፖሊስ ኮሲት ጋቻ ነው ወገኖች እግዚአብሔር ለእናንተ ጋሻችሁ ነው ወጣቆ ዋቀየ ሰኒት ጋቻ ነው የእግዚአብሔር ተራ ህዝብ አይደለም ለምን ዋቀየ ነው ከስማኒ ምት የምጠብቅ አምላክ ያለው ነው ዋቀ ኤጎ ከንቀቡ ሁልጊዜ እግዚአብሔር ተጠብቃል ይሮንዱ ማዋቀየ ነው ያንተ ነገርም እግዚአብሔር ተጠብቃል ዋንተ ተከስ ዋቀየ ነው ስለዚህ አትፍራ ከናፍስ ወዳቲ የጠላት ዛቻ አይወርስም ሶዳዲና ሲናሉ የጠላት ጋጋታ አይወርስም ሶኮሲዲና ራሲናሉ እግዚአብሔር ብቻ ይወርሳል ዋቀየዱ ዋትስቃ የእግዚአብሔር ፍቃድ ብቻ ይወርሳል የማ ዋቀየዱ ዋስዳ አትፍራ ሶዳቲ አትፍራ ለእግዚአብሔር ሶዳቲ እንጀለ ዋቀይ እኔ ላንተ ጋሻ ነኝ አንይ ጋቻ ነከይት ይችላል አትፍራ ሶዳቲ እኔ ላንተ ጋሻ ነኝ አለ አንይ ጋቻ ነከይት ይችላል ለአብርሃም የተናገረው እግዚአብሔር አብርሃም ይትከንደበት ዋቀ ዛሬ ለእናንተ እናገራለሁ እስንትለራው ዋቀ ይንደበት ክብር ለእግዚአብሔር ይሁን ዋቀ ይብልፍናት እግዚአብሔር ዛሬም አረለይ ዋቀ እኛ ደሞ ተረኞች ነን ኑንሞ ደበሬ ክብር ለእግዚአብሔር ይሁን ዋቀ ይብልፍናት በክርስቶስ ደም ተዋጁ ሰዎች ተረኞች ናቸው ይሄ ክርስቶስ ይወር በተማኒ ደበሬ ሳይ አብርሃም በዘመኑ ይሄ ቃል ተነግሮ በሱ ላይ ተፈጽሞ አልፏል በረሳ ከሰጠ አብርሃም ይሰገለኝ እኛ ደሞ የዘመኑ ተረኞች ነን ኑንሞ በረከነ ከሳ ደበሬ ነው ገይራ ተራው ያንቺ ነው ደበሬ ነው ፖለቲክ ኮንጌት ተራው ያንተ ነው ኦፖሊስ ኮ ደበሬን ስገይ ተራው የናንተ ነው ኤሮ ደበሬ ከሰኒት ተራው የኔ ነው ደበሬን ካንቆት ተራው የይቴ ነው ደበሬን ካን ፖለቲክ ኮቲ ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጌታ ያምላካችን እግዚአብሔር ስም ብሩክ ይሁን መቃዋ ቀዩ ገኛ አይፈው ስለዚህ በ2020 ካናፍሌ ኩም ለማፊ ድደም የእግዚአብሔርን ጋሻና የእግዚአብሔርን ጋሻ አይተን ምንመላለስበት እንጂ ጋቻና ዋቀዮ ካንላለ ደደብኑ ለማለ የምንፈራበት አመት አይደለም ወጋ ሶዳን ምት ክብር ለእግዚአብሔር ይሁን ዋቀዮ ምንፈነተው በዚሁ ክብር ለእግዚአብሔር ይሁን ዋቀዮ ትብልፍናተው ያምላካችን እግዚአብሔር ስም ብሩክ ይሁን ወቃን ዋቀዮ ገኛ አይፈው ጸልየን ወደ እናበቃለን ካራኔቲ አስማለት ተመራ ሰማይ ምድር ጌታ አባቶች ተባረክ አሜን ክብር ተመስገን አሜን ይሄን ቃል ስለላከልን በክርስቶስ ኢየሱስ ለበረከታ አድርግልን አሜን መርገማችን በዚህ ቃል የተሰበረ ይሁን የወገኖቼ መርገም በዚህ ቃል የተሰበረ ይሁን እ የበረከት ቃል ነው አሜን የአብርሃም አምላክ ሃሌሉያ አሜን የዘላለም አባት የሕዝብን መርገም ለተሰበረ ይሄን ቃል ለካለ ከላይ ከሰማይ በጌታ በኢየሱስ ክርስቶስ የያንዳንዱ ሰው ልጅ ላይ ተቀመጠ መርገም በዚህ ቃል የተሰበረ ይሁን አሜን ተኮን ተኮ አለወተረከን ጅሩ ሀርከ አባርሳራ ድብይሰገሌ ካናን ካንጫቤhato አሜን ሰበራ አባርሰ ጻብሱራፍ ሰገሌ ኤባከና ሰሚራ ገድፍቴት ጅርታ ሃሌሉያ እርግቴት ጅርታ ሃሌሉያ መቃጎፍታ ኢየሱስ ክርስቶስን አለወተሁን ደራ አባርሲ ካንጫቤhato አሜን አለወተሁን ደራ ሶዳን ካንጫቤhato አሜን ሶዳቲን ጀቴ ሶዳን ካንጫቤhato አሜን አትፍራ ብለ ያልና ፍራአት የተሰበረ ይሁን አሜን አብርሃምን እንዲ አልከ አትፍራ አብርሃም አልከ አሜን ፍራአት በዚህ ዘመን የተወገደ ይሁን አሜን ፍራአት በዚህ ዘመን የተሰበረ ይሁን አሜን የሚያስፈራ የሚያስደነግጥ ተደብቆ ቢሆን በግልጽ አሜን በአካል ቢሆን በመንፈስ በሚታይ ቢሆን በማይታይ ፍራአትን ይዞ ሚሄድ በዚህ 2020 የሚንቀሳቀስ የፍራት ግልበት የተሰበረ ይሁን አሜን ማስተሪጂ ተላባዱ በናዝሬቱ ጌታ በኢየሱስም የፍራት ግልበት የተረገጠ ይሁን አስፈሪ አስደንጋጭ በረከቱ ለፋያ በተለአየ ሁኔታ ተመርክሶ የሚመጣ አስፈሪ ሁኔታዎች በናዝሬቱ ጌታ በኢየሱስም የተሰበሩ ይሁን አሜን አብርሃም ያለ ልጅ ይዳሎ ብሎ ይፈራ ነበር በቤቱ የተወለደ ኢሌዘርን ይፈራ ነበር የደማስቆ ሰው በቤቱ የነበረውን ይፈራ ነበር ሎሌውን ይፈራ ነበር ዛሬ በዚች ምሽት የሚያስፈራ የሚያስደነግጥ በህዝቡ ቤት የተቀመጠ በቤታቸው የገባ በርካቶ ለፋያ በቤታቸው ያለ ከውጭ አይደለም እኮ በቤታቸው ውስጥ ያለ ቤተሰብ ተመስሎ የተቀመጠ በቃ አንድ ቀን ይወርሰኛል ብሎ የሚፈሩ ወገኖችን በናዝሬቱ ጌታ በኢየሱስ ስም
ዛሬ ከቤታቸው በጌታ ስም ስልጣን ይውጣ አሜን በሁለቱ እግር ፒዮን ተራምዶ ከቤታቸው ይውጣ አሜን አሸጋሪ ሁኔታ ከቤታቸው ይውጣ አሸጋሪ በሽታ ከቤታቸው ከሰውነታቸው ይውጣ አሜን የሚያስፈራቸው በሽታ ነበርኩ አሁንም ቀጠልኩ የሚል ድምጽ ያለ በሽታ perché te paia tuda ድምጽ ያለ በሽታ በውስጣቸው የሚበላቸው የሚያቃጥላቸው የሚቆርጣቸው የሚሰብራቸው ላንዴ ለመጨረሻ ጊዜ ህዝቡን ለቆ ይውጣ አሜን በሽተኞች ይፈወሱ አሜን በሽታ ህዝብን አይውረስ አሜን በኢየሱስም አይውረስ አሜን አብርሃም አልክ ስሙን ጠርተህ አትፍራ አልክ አሜን ለምን ሲባል እኔ ላንቴ ጋሻ ነኝ አልክ አሜን በዚህ ምሽት ጌታ መንፈስ ቅዱስ በሽታን የፈሩ ያሉ ጤንነታቸው ይመለስላቸው አሜን ሬስቴቤዲያ ደስታን ያጡ በጌታ በኢየሱስ ደስታቸው ይመለስ አሜን ደስታና ተድላ በጌታችን መድኃኒታችን በኢየሱስም ተሰብስቦ በጌታ በኢየሱስ ክርስቶስ በቤታቸው እንዲገባ ጸልያለሁ አሜን ናዙራፊ ኢፒነገ ሰወርጅራን ለጴጀባቹ ወረደ ጠባን ገልገለ ከነ ያደርግ አሜን አብርሃም ይትን ሱራቲ ነከጀተ ወረሶዳ መርሴ አንትገለጅሩ አከኤሌዘር ማነብራም ቱሬ ገዲ በኤስ ኦልገለስ ራፌስ ደመቀስ ኤሌዘሪ ነብከት ሶዳታ ቱሬ አብርሃም ጀተት ሞጉ ያተኩ ሱዳት እንጀት ማልፍ ጀናኒ እነት ሶዳቱ ኤሌዘሪ ነምኒ ደማስቆዳ ስናሉት እንጀት አሜን ሐራ አማ ኡኩቢሳን ሶዳታ ጅራን ፍሮተኮ ቦሎተኮ ይናሊ አሜን ሐሊሳን ሶዳታ ጅራን ኢሳኒ አሊ አሜን ረክኒሳን ሶዳታ ጅራን ኢሳኒ አሊ አሜን ዱኢሳን ሶዳታ ጅራን ኢሳኒ አሊ አሜን አሪ አታሞ ጅባሙን ሳንን አሊ አሜን ስደት ፐርሴታ ኩላቪዲያ አሳዳጃቸው በሙሉ በስጭ ምሽት በክርስቶስ ይወደቀ ይሁን አሜን ሞገሱ ጥላው የተገፈፈ ይሁን አሜን ረጃጅም የመሰሉ ቁመታቸው ቁመተ ረጃጅም የመሰሉ የገዘፉ የገረጡ ዘመናትንና አመታትን የቆጠሩ አስፈሪ አስደንጋጭ ተብሎ የተቀመጡ ማንኛው ወገኖችን የሚያስፈራ በዚች ምሽት የቀለጠ ይሁን አሜን ክብሪ ይገለጥ አሜን ወጃን ሳኒ ደርቱ ታኒ ፉልድሮ ሳኒ አበተኒ ጉርጉደተኒ ፉርደተኒ ፍሮተኮ ኦፖሎተኮ ወርሶዳችሰን መቃ ኢየሱስን ገልገልጋን ለፈተገደናማን አሜን አጃን ሳኒ ራፉደም አሜን አሜን አጃን ሳኒ ራፉደም አሜን ጋድድል ሳኒ ራፉደም አሜን ኡኩባን ዋንከረገራዳን ዱአን ማነነ ማረዴሜ ከነማ ሶዳችሱ ገልገለናሱ ገነማናሱ ኢልማናማቲ ከንገጥይሱ መቃ ኢየሱስ ክርስቶስ ኢርጋንተካ ኢዳንተካ ኢልማናማራ ካራሪያ ሚያተው አሜን ገለኑል ፊኒሲ ፈተው አሜን አብርሃም ራ ሶዳ ካናሪቴ ሰበከኛራ ቢየከኛራ ሶዳ ኢራ አሪ አሜን ናሱ ኢራ አሪ አሜን ወንቲ ሳን ሶዳ ታንሳኒን አሊን አሜን ወንቲ ሰምኒ ቢየከኛ ከሰጅሩ ሶዳ ተን አሊን አሜን ወንቲ ሰምኒ ቢየከኛ ከሰጅሩ አማይቲ አዳጅሩ ኢፓታጅሩ ኢን አሊን አሜን አገራችን አሁን የሚፈራበት ህዝባችን የሚፈራበት እንዳይወርስ አሜን አገራችን እግዚአብሔር ብቻ ይውረስ አሜን ኢትዮጵያ ምድር የእግዚአብሔር እጅ ብቻ ይውረስ አሜን የእግዚአብሔር ክንድ ብቻ ይውረስ የእግዚአብሔር ፈቃድ ብቻ ይውረስ የእግዚአብሔር በረከት ብቻ ይውረስ የእግዚአብሔር ድምጽ ቃል ብቻ ይውረስ አሜን ለህዝባችን ለአገራችን ጋሻውን አሜን ጌታ እግዚአብሔር መከታውን አሜን ክብር ተመስገን ስለምታደርግ አሜን በአብርሃም ላይ የነበረውን ያንን ፍራት እንዳስወገርከ በምድራችን ላይ ያለን ፍራት ስለምታስወግድ ተባረክ አሜን ህዝቡን ድንጉጥ ያደረገ ያባረረ በኢየሱስ ስም ስልጣን ከምድራችን ይባረር አሜን በኢየሱስም ከይስ ባችን መሃል ይባረር አሜን አውሬ መስሎ የአውሬ ልብስ ለብሶ የወጣ መናፍስታን አሰራር ካቲባያ ሚስቴሪ ዲናስ በኢየሱስም የጠላት ድምጽና ጥላ የተገፈፈ ይሁን አሜን በይስ ባችን የገረጠ የከበደ የተጫነ ከንድ አሁን በኢየሱስም ከይስ ባችን ላይ ይነሳ አሜን በይስ ባችን ጫንቃ ላይ ተቀመጠ የሚያስፈራ የሚያስደነግጥ ቃላት በኢየሱስም ጻጥ ይበል አሜን ህዝባችን ነጻ ይውጣ አሜን ምድራችን ነጻ ይውጣ አሜን ቢይከኛ ለፍትከኛ ሰምኒከኛ አማስከንድ ደቂቃ ነገ ሰብሊ ሰሃቦ ወንት ሰበከኛ ረቲ ኡልፋት ወንት ቢይከኛ ረቲ ኡልፋት
Hundumtu edantaka ergantaka sagale ke dagay sodati rahakau. Amen. Galanul fenni guddan sifat. Amen. Sagale kananu ebisi en qal barikellen. La barakat demo adergellen. Keta o asmre barat natib zette tenagerke neger. Bezi ba 2020 የምትፈሩ ነገር አይወርሳችሁ ብለኛል ስለዚህ በጌታ በኢየሱስ ክርስቶስ ይሄ ቃል ዳር እስከ ዳር ጣፍ እስከ ጣፍ ፍርአትን የወገደ ፍርአትን የሰበረ ፍርአትን ከምድራችን ላይ የጠረገ በኃይል በስልጣን እንደሚባላ እሳት እንደያል እንደጨካኝ በምድራችን ላይ ይለቀቅ ክብሪ ይገለጥ አሜን ቢየከኝ ረት ሰበከኝ ረት ለፈከኝ ረት Sagalen kun sodatina jette sagale kana ergitetta sagale sodat accabsa sagale sodala farrat raga neku dara ajana ugara adabarfatu amen kelenni sifato amen tamasgen amen bageta bai yesus amen qabotais tabaraku yamlakachin xiarusun brokyun makan waqayo genya kana ipfamiyato ya abraham barakat ebi abraham yesaq barakat ebi siaq ያዕቆብ በረከት ቢያዕቆብ ዮሴፍ በረከት ቢዮሴፍ የነቢያት በረከት ኢብራጆታ ያዋራት በረከት ኢብርግሙታ የጌታ ኢየሱስ ክርስቶስ በረከት ኢብጎፍታ የመንፈስ ቅዱስ በረከት ኢብፍረቁልኩሉ የመጨረሻ ዘመን በረከት ኢብብረቁማ ከናንተና ከዘመን ዘራችሁ ጋር ይሁን ሲኒ ቲቪ ሻኒ ሻኒ ከኛስ እግዚአብሔር ጋሻችሁና መከታችሁ ይሁን ዋቀዮ ጋቸነ ከሰሊ ቪዲዮ በቃ የምትፈሩት ነገር አይወራሳችሁ ወንቲሲን ሶዳተን 2020 የምትፈሩት ነገር አይወራሳችሁ ኩብለም አብዲ ደማት ሶዳታ ሲል እግዚአብሔር ተጠብቃችሁ ፊቱን መልስላችሁ ለዘላለም ፊቱን ያብራላችሁ ሰላሙን ይስጣችሁ አምላካችሁ እግዚአብሔር እንደምባላ ሰዓት ሆኖ ከፊት ለፊታችሁ ይውጣ ወቀዩ ከሰናከ አብደ ጠብቁት ሲል በአብ መቃባቲ በወልድ መቃይልማት በመንፈስ ቅዱስ አፍሮቁልሉ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነው አሜን አሜን ፕሮግራማችንን በዚህና በቃለን ተከንታገኛስ ምረት ይጥሙራ እግዚአብሔር ብንኖር ዋቀዩ እጅ ዲውጅራን ሌላ ጊዜ ውያብራ እስከ ምንጋን ድረስ አንገው ለገሩት በሰላም ቆዩያል ነገር አንትራጀቻ እንሰናበታችኋለን ሻሎም